ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ እንደሚታወቀው በወቅታዊ አገራዊ ጉዳዮች ላይ እየቀረበ ለኢትዮጵያ ሕዝብ ወቅታዊ መረጃዎችን በመስጠት የዚህ ግፈኛና ገዳይ የሆነው የአብይ አህመድ ጥቁሩ ጣሊያን ከሀገራችን ላይ እንዲወገድና ሕዝቡ የነፃነት እስትንፋስ እንዲያገኝና ነፃነትና ዲሞክራሲን እንዲጎናጸፍ የማድረግ የአታጋይ ድርጅትና ሚዲያ መሆኑ ይታወቃል። በዚሁ መሰረት እንግዲህ በዛሬው ዕለት በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አስቸኳይ ጋዜጣዊ መግለጫ ለመላው ኢትዮጵያ ህዝብ ጥሪ የሚያደርግ አዘጋጅተናል። ይህንኑ ጥሪ ሁላችሁም እስከ መጨረሻው ድረስ አዳምጣችሁ ለሌሎች ሼር እና ላይክ በማድረግ እንዲደርስ ታደርጉልን እና የዚህ የግፈኛውና ጥቁሩ ጣሊያን ግፈኛ ስርዓት ማክተሚያ ስርዓተ ቀብሩ የሚፈጽበት ጊዜ በእውነቱ እየደረሰ በመሆኑ በዚህ ላይ ሁላችሁም አስተዋጽኦ እንድታበረክቱ እና ይህንን አጣዳፊ መግለጫ ለሁሉም ታስተላልፉልን ዘንድ ጥሪያችንን እናቀርባለን። ከዚህ ቀጥዬ መግለጫውን ለማንበብ እሞክራለሁ። ተከታተሉት። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የተሰጠ ኮማንድ ፖስት የተሰጠ አጣዳፊ ጋዜጣዊ መግለጫ ሚያዝያ 9 ቀን 2023 ዓ.ም በአሜሪካን ዋሽንግተን ዲሲ ለታላቁ ትግል ጥሪ ለታላቁ ታላቅ የትግል ጥሪ ለዘመናዊው እና ለስልጡኑ ቄሮና ቀሪት ለመከላከያ ፖሊስ ደህንነትና ጸጥታ ግብረ ኃይል ለመላው አማራ ህዝብና ፋኖ ለመላው የኦሮሞ ህዝብ ለመላው የሐረሪና የሐረር ህዝብ በሙሉ ለመላው የትግራይ ህዝብ በሙሉ ለመላው ሶማሌ ህዝብ በሙሉ ለመላው ሲዳማ ህዝብ በሙሉ ለመላው ጉራጌ ደቡብ ህዝቦችና ብሔረሰቦች በሙሉ ለሲዳማ ህዝብ በሙሉ ለመላው የአፋር ህዝብ በሙሉ ለመላው የጋምቤላ እና ቤኒሻንጉል ህዝብ በሙሉ ለመላው የአዲስ አበባ እና ድሬዳዋ ህዝቦች በሙሉ ኢትዮጵያ ሀገራችን ላለፉት 32 ዓመታት በጣሊያን የዘር ከፋፍለህ ግዛ እሳቤ በቆረቡ የመለስ ዜናዊ እና የእሱ ደቀ መዝሙር በሆነው አብይ አህመድ በአገዛዝ ስር ለወደከው የኢትዮጵያ ህዝብ በሙሉ ይህ ታላቅ እሴትና ህብራዊ ቀለምና አንድነት ያለው ህዝብ ለግላዊ ክብርና ሀገር ዘረፋ ስልታቸው በሚያመቻቸው መንገድ በዘር፣ በሃይማኖት ወዘተ ከፋፍለው ለቡናዊ መብትና ጥቅምህ የቆሙ በማስመሰል ለግል ጥቅማቸውና ግላዊ ሀብታቸው በስምህ የነገዱብህ የኢትዮጵያ ህዝብ ሆይ የ32 ዓመት የዘር ፖለቲካ የግፍ አገዛዛቸው ስጋቸው በስብሶ ተራክፎ አጽምና አጥንታቸው ባዶን ቀርቶ ለዓለም አደባባይ እየታየ ይገኛል። ስርዓቱ መንግስታቸውን እሳቢያቸውን እንደ አጽማቸው መንግስትና እሳቢያቸው እንደ አጽማቸው አስፈሪና አደገኛ ሆኖ መታየቱ ብቻ ሳይሆን አጠቃላይ የኢትዮጵያ ህዝብን ሁሉህንም ስጋህን በልተው በአጽምህ እንድትቀር ያደረጉ ክፉ ገብጋባና አልጠግባይ ስርዓት ላይ የወደቅን ቢሆንም ደግነቱ በትግላችን የስርዓቱ የአጽሙ ቀብር ስነ ስርዓት ላይ እንገኛለን። መላው የኢትዮጵያ ህዝብ እንኳን ደስ ያለ። መላው የኢትዮጵያ ህዝብ ከውስጥና ከውጭ በተደረጉ ያላሰለሰ ትግላችን ይህ ግለኛና ጥቅመኛ የአፓርታይድ ስርዓት በውስጡ በስብሶ በራሱ ሂደት እየፈረሰ ያለበትና ቁራሽ ውስጥም ተቀብራ የነበረችው የሁላችን የሆነችው ገና ነው ጥንታዊቷ ኢትዮጵያ ብርሃን
ተጎናጽፋ ለመላ አፍሪካና ጥቁር ህዝቦች የነጻነትና የአንድነት ምሰሶዋን በአዲስ አበባ ላይ እምብርት ላይ ተክላ መላው ዓለም የሚፈነጥቅ ብርሃኗን ለመስጠት በዋዜማ ላይ ትገኛለች ዋዜማ ላይ ትገኛለች ይህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በአራቱም ማዕዘን በክልሎች ሲቀሰቅሰውና ሲያቀጣጥለው የነበረውን ህዝባዊ እምቢተኝነትና አብዮት በየማዕዘናቱ በመሰባሰብ ወደ 4 ኪሎ በማምራት በመስቀል አደባባይ ታላቁ የኢትዮጵያ አብዮት እውን ሊሆን ችቦውን መለኮስ ብቻ የቀረው ደረጃ ላይ እንገኛለን። በመሆኑም ከበላይ ጥሪ የተደረገላችሁ የኢትዮጵያ ህዝቦች በሙሉ ትግላችሁን ህዝባዊ እምቢተኝነትን በያላችሁበት በማቀጣጠል ኢትዮጵያ ከአምባገነኑና ገዳዩ አረመኔው ጥቁር ጣሊያን አብይ አህመድ ግላዊ አስተዳደርና አገዛዝ ማክተሚያ በማብሰር ጥቁር አንበሳ ብሔራዊ ንቅናቄ ለህዝብ ያቀረበውን ሁሉን አሳታፊ የሽግግር መንግስት ሰነድ ከሐሳብነት ወደ ተግባራዊነት እውን እንድታደርጉት ጥሪያችንን እናቀርባለን። በዚህም በሽግግር መንግስቱ በሚቋቋመው የሚያተኞች ቴክኖክራቶች መሪ ሽግግር መንግስት ቀጥሎ ያለውን የህዝብ ምላሽ ተነፍጎ የነበሩ ጥያቄዎች ሁሉ ተመላሽ የሚሆኑበትን የሽግግር መንግስት ምስረታ ሁላችሁም እውቅናና ድጋፍ ታደርጉ ዘንድ ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። ሁሉን አሳታፊ በሆነው የቴክኖክራቶች መሪ ሽግግር መንግስት የሚከናወኑ ተግባራት የሚከተሉት ናቸው። አንደኛ የ80 የኢትዮጵያ ብሔር ብሔረሰቦችን ተወካዮች ያካተተ 75 የፖለቲካ ፓርቲዎች አመራሮችን ያሳተፈ የሙያና የሲቪክ ማህበራት ተወካዮች ያካተተ የአካል ጉዳተኞችን የሃይማኖት አባት መሪዎችን ያሳተፈ የወጣት የአርሶ አደሮችና ነጋዴዎችን መምህራንና ሰራተኛ ማህበሮችን ተወካዮችን እንዲሁም ወታደርና ፖሊስ የጸጥታ ኃይሉን ጨምሮ የሚያሳትፍ 537 አባላትን የሚያቅፍ የፓርላማውን የሚተካ ህግ አውጪ ኮንግረስ ይመሰረታል። ሁለተኛ ሀገሪቱ በሽግግር ጊዜ ውስጥ የሚያስተዳድሯት የሚኒስትር መስሪያ ቤቶች ምክር ቤትን የሚመሩ የስራ አስፈጻሚ አካል ወይም ኤግዚኪቲቭ ቦዲ የሚባሉት ኢትዮጵያ ያስተማረቻቸው ምሁራን ከሀገር ውስጥ እና ከዓለም አቀፍ ዙሪያ ጥሪ ተደርጎላቸው ቴክኒክራቶች ብቻ የሚመሩት የሚኒስትር ካቢኔ ይመሰረታል። የሚያስተዳድረውና የማስተዳደርና የመምራት ስልጣኑ በወደቀው መንግስት ላይ ይረከባሉ። ለዚሁም የመከላከያ ሰራዊት፣ ፖሊስና ደህንነት አስፈላጊውን ጥበቃና የከበባም ሆነ አገልግሎታቸው የተሳካ እንዲሆን ለነዚህ ለሚመሰረተው የሽግግር መንግስት ጥበቃ አገልግሎት ይሰጣል። ለዚህም ጥሩ አጋጣሚ ብሔራዊ የምክክር ኮሚሽኑን እንደ እርሾ በመጠቀም እንዲሰፋና ሌሎች ሙያተኞችንም በሙሉ በውስጡ እንዲያካትት ተደርጎ እንደ መነሻነት ይጠቀመዋል። ሶስተኛ በተመሰረተው ህግ አውጪ ወይም ኮንግረስ አማካይነት የሚከተሉት ረቂቅ ሰነዶች ተዘጋጅተው ለህዝብ ቀርበው እንዲጸድቁ ይደረጋሉ። አንደኛ ለ32 ዓመታት ከፋፍሎንና የሀገራችን ሉዓላዊነት አደጋ የሆነው የጫካው ህገ መንግስት ተሰብስቦ እንዳቃጠለን ሁሉ ይቃጠላል። በምትኩም እውነተኛ በዜጎች ተሳትፎና ውሳኔ የሚዘጋጅ ሁሉንም እንደ አይን ብሌን የሚጠብቁት ህገ መንግስት ተረቆ እንዲጸድቅ ተግባራዊ እንዲሆን ይደረጋል። ሁለተኛ ሀገራችን ለጦርነትና ለእርስ በርስ ግጭት የዳረገንን ብሔራዊ ቋንቋን መሰረት ያደረገ ብሔርና ቋንቋን መሰረት ያደረገው የክልል ፌዴራሊዝምና አስተዳደር ፈርሶ ሁሉም ዜጋ በአራቱ ማዕዘን እንደ ዜጋ በሀገሩ ኮርቶ የሚኖርበትና የሚንቀሳቀስበት አዲስ ህዝባዊ አሰፋፈር የኢኮኖሚ ትስስር የከተሞችን እድገትን ማዕከል ያደረገ አስተዳደራዊ አመቺነትን መሰረት ባደረገ መልኩ የፌዴራል ስርዓቱ በአዲስ መልክ ተጠንቶ ተግባራዊ ይደረጋል። ሶስተኛ ላለፉት 32 ዓመታት ካድሬዎች ሲዘርፉትና የሙስናቸው ዋነኛ መሰረትና ምንጭ የሆነው የመሬት አስተዳደር ስሪት የብሔር ብሔረሰቦች የመንግስት የሚለው የሐሰት መብት ተቀይሮ መሬት የእያንዳንዱ ዜጋ የግሉ ንብረት የወልና የመንግስት ተብሎ
ተለይቶ መሸጥም ሆነ መለወጥ የሚያስችል መብት ለዜጎች የሚያጎናጽፍና በመሬት ላይ የሚሰራው ሙስና ከምንጩ እንዲደርቅና ከዜሮ በታች እንዲሆን ይደረጋል። አራተኛ መንግስት በሃይማኖት ፈጽሞ የማይደባለቅበት መንግስትና ሃይማኖት ፈጽሞ የማይደባለቅበት ሴክተራል የሆነ መንግስት በመፍጠር የሃይማኖት የእምነት ነፃነት መብትና ህጋዊ ጥበቃና ከለላ ለሁሉም እኩል ግልጋሎት የሚሰጥ መንግስት እንዲመሰረት በማስቻል ኢትዮጵያ በዓለማችን በሃይማኖት መቻቻል የግብረ ገብነትና መገለጫ ሀገር መሆኗ እናስመሰክራለን። አምስተኛ የኢትዮጵያ ህዝቦች ውሳኔ አንድ ወይንም ሁለት በኢትዮጵያ ህዝቦች ውሳኔ አንድ ወይንም ሁለት ብሔራዊ የስራ ቋንቋ እንዲኖራት ተወስኖ ሌሎች የሀገራችን ቋንቋዎችና የዓለም ቋንቋዎችን ጨምሮ የሚያድጉበትና የሚበለጽጉበት አሰራር ይመሰረታል፣ ይዘረጋል። ስድስት የሽግግር መንግስቱ ዋነኛ ስራ ዲሞክራሲና የፍትህ እንዲሁም የሲቪል ሰርቪሱ ተቋማት ግንባታን በማፋጠን ተቋማቱ የፖለቲካ ድርጅት ዓላማ ማስፈጸሚያ ሳይሆኑ ቋሚ የህዝብ አገልግሎት ሰጭነታቸውንና አምነው የሚሰሩ ተቋማት እንዲደረጉ ማስቻል ነው። ከነዚህ ተቋማት ዋነኞቹ የሚከተሉት ይሆናሉ። አንደኛ የኢትዮጵያ ብሔራዊ ምርጫ ቦርድ ፈጽሞ ነፃና የህዝብ አገልጋይ በህዝብ ታማኝ የሆነ ተቋም ሆኖ እንዲደራጅ ይደረጋል። እንደገና ሁለተኛ የመከላከያ ሰራዊቱ፣ ፖሊስና ጸጥታው ምክር ቤት ለሀገሪቱ ህዝብና ለህገ መንግስቱ ደህንነት የሚሰራ ለሀገሪቱ ህዝብና ለህገ መንግስቱ ብቻ ደህንነት የሚሰራ እንጂ የመሪውን መገልገያና የግል ጋርድና የግል ኩባንያ እንዲወጣና ከግል ኩባንያነት እንዲወጣ የህዝብ ሀብትና ተቋማትን ሆኖ እንዲደራጅ ይደረጋል። ሶስተኛ የፍትህ ስርዓቱ የራሱ ሉዓላዊ ስልጣን ያለው የሀገሪቱን ፕሬዚዳንት ለፍርድ እስከ ማቅረብ የደረሰ የህግ የበላይነት የተጎናጸፈ ተቋም እንዲገነባ በማድረግ የፍትህ ተቋሙ መሪዎች ዜጎችን የሚያሰቃዩበት፣ የሚያስሩበት፣ የሚያዙበት ሳይሆን ዜጎች ፍትህ የሚያገኙበት ተቋም ሆኖ እንዲገነባ ይደረጋል። አራተኛ ከቀበሌ፣ ወረዳ፣ ዞን እስከ ክልልና ፌዴራል ድረስ የሚገኙ የሲቪል ሰርቪስ መስሪያ ቤቶች በሙሉ ከፖለቲከኞች እና ካድሬዎች ጠርተው ሙያ እና ግልጋሎቱ በሚጠይቀው ባለሙያ ብቻ ለማህበረሰቡ አገልግሎት የሚሰጡ ሆነው ከካድሬ በነፃ አደረጃጀት እንዲዋቀሩ ይደረጋል። በሲቪል ሰርቪስ ውስጥ ፖለቲከኛና ካድሬ ማየት ያበቃል። ፖለቲከኞችና ካድሬዎች በኮንግረስ እና በፓርላማ ብቻ እንዲወሰኑ ይደረጋል። አምስት ማንኛውም የሙያ ማህበራት፣ የሲቪክ ተቋማት ለተቋቋመለት ዓላማ ብቻ የሚሰሩና የፖለቲካና የመንግስት የጎንዮሽ ጫናና ደባል አስተሳሰቦችን ተሸካሚ እንዳይሆኑ በነፃ የመደራጀት መብታቸው ይረጋገጣል። ስድስት የኢኮኖሚ ስርዓቱ ነፃ ገበያን መርህ የተከተለ ሆኖ በውድድርና ጥራት ያለው አገልግሎትና ምርትን በማቅረብ ላይ የተመሰረተ ለሁሉም እኩል የመጫወቻ ሜዳን ያዘጋጀ ኤክስፖርትን የሚያበረታታ ኢምፖርት ወይንም ኢምፖርት ሰብስቲቱሽን ወይንም የውጭ ግብአቶችን የሚተኩ የሀገር ምርቶችን የሚያበረታታ ኢኮኖሚ ፖሊሲ በሽግግር መንግስቱ ወቅት የሚካሄድ ሆኖ በቋሚ መንግስት በሚመሰረትበት ጊዜ የፓርቲዎች ፖሊሲ አማራጭ ላይ የተመሰረተና በውድድር ህዝቡ የሚመርጠው ፓርቲ የኢኮኖሚ ፖሊሲ መሰረት የሚመራ ይሆናል። ሰባት የፖለቲካ ስርዓቱ ለ32 ዓመታት ተፈትኖ የወደቀውን የሰው ልጅን በነፍሱ ያቃጠለ፣ ያስተራረደን፣ ያጨቃከነንን፣ ያገዳደለንን የዘር ፖለቲካ አወቃቀር በየትም ዓለም የሌለና በኢትዮጵያ ብቻ የተተገበረ በመሆኑ ኢትዮጵያ እንድትፈርስም ምክንያት እየሆነ ያለ የዘርና ቋንቋን ማዕከል አድርጎ የሚደራጅ የፖለቲካ አደረጃጀት በማስቀረት በምትኩ በፍላጎትና መሰረት ያደረገ በዜጎች ላይ የመሰረተ የፖለቲካ አደረጃጀቶች ተፈቅደው በነፃነት እንዲወዳደሩ በዲሞክራሲያዊ ምርጫ ያሸነፈ ፓርቲ መንግስት እንዲመሰርት ይደረጋል። የሀገሪቱ የምርጫ ስርዓትን ፕሬዚዳንታዊና ተመጣጣኝ የህዝብ ውክልና ባለው ቼክ ኤንድ ባላንስ አሰራር ያለው የኮንግረስ የሚመራ እንዲሆን ይደረጋል። ስምንት የኢትዮጵያ ህዝቦች
ታሪክ ቅርሶች ባህልና እሴቶችን የሚያጠና ባህልና ታሪክና ቅርሶቻችን ተጠብቀው ከትውልድ ወደ ትውልድ የሚሸጋገሩበትን ተቋም ወይንም ኢንስቲትዩት እንዲገነባ በማድረግ ኢትዮጵያ ሰላም አንድነቷ የተረጋገጠ እንደዚሁም የባህር በር መብቷም ያላትና ይህንንም ያረጋገጠች ሉዓላዊትና በአፍሪካ ታላቅ የኢኮኖሚ ሉዓላይ ሀገር ሆና ዓለምን የምታስደምም አገር እንድትሆን ጠንክረን እንሰራለን። በዚህ መሰረት የዚህ የጥቁሩ ጣሊያንን የአብይ አህመድ የተንገዳገደና በአሁኑም ወድቆ የቀብር ስነ ስርዓቱን ብቻ እየጠበቀ ያለው የፈረሰውን የብልጽግና ፓርቲን ጨምሮ ወደ ቀብር ስነ ስርዓቱ መላው ኢትዮጵያ ከላይ ጥሪ ያደረግንላችሁ ህዝቦች በሙሉ በአራቱ ማዕዘን አብዮቱን አቀጣጥላችሁ ለአንዴና ለመጨረሻ ጊዜ በህዝቦች ፍላጎትና መሰረት ላይ የሚገነባ ሀገርና ህገ መንግስትና ፍትህ ስርዓትና ተቋማት እንዲኖሩን እንድትታገሉ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ እስከዛሬ ድረስ በመሬት ጀምሮት የነበረው ሀሳቦች ወደ ህዝቡ ደርሰው አብይ ባለው መንገድ አልወድቅም ባለው መንገድ ይሄው ውድቀቱን በሚያመላክት መልኩ እየሰራን ያለን በመሆኑ ከዚህ በኋላ ማናቸውንም እርምጃዎች ቢወስድ መከላከያዎች ራሳችሁ ህዝባችሁን ከመግደልና ወደ ህዝቡ እርምጃ ከመውሰድ ወታደሩም ፖሊሱም እንድትታቀሙ ይህ ስርዓት ያበቃና ያከተመለት የአንድ የግለሰብ ኩባንያ ወይም ባለቤትነት የተፈጠረበት መንግስት መሆኑን አምናችሁ በተለይ መከላከያ ፖሊስ በአጠቃላይ ለህሊናችሁ ቆማችሁ ከህዝባችሁ ጋራ የለውጡን እድል እንድታጣጥሙና በቀጣይም መከላከያ ፖሊስ ደህንነት በተቋም ደረጃ የምትቀጥሉና ትልቁ ኢትዮጵያን የማትረፍም የማዳንም ኃላፊነት በእናንተ እጅ ላይ የተወሰነ በመሆኑ ለአብይ አህመድ ገዳዩ እና ጥቁር ጣሊያን ሳይሆን ለህሊናችሁና ለራሳችሁ እንድትታዘዙ እናሳስባለን። አሉታ ኮንቲኒዋ ትግሉ ይቀጥላል። በድል ዋዜማ ላይ እና በሽግግር ዋዜማ ላይ መሆናችንን በዚህ አጋጣሚ ስገልጽ ከፍተኛ ኩራት እየተሰማኝ ነው። ይህንን መልእክት ለሁሉም ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲደርስ ታደርጉልን ዘንድ ጥሪያችንን እናስተላልፋለን። በቀጣይ ተመሳሳይ አጀንዳዎችን ይዘን እንቀርባለን። እስከዛው ደህና ሰንብቱ። አመሰግናለሁ። ትግሉ ይቀጥላል። አሉታ ኮንቲኒዩ።